አጃቢዎቻችን ለሌሎች የወገን ጦሮች ካስረከቡን በኋላ ከመንገድ ተመለሱ። በፍጥነት ነበር የምንጓዘው። በየመንገዱና በየስርጡ ከፍተኛ ወታደራዊ እንቅስቃሴ ይታያል። በወሳንሳ የሚሄዱ ቁስለኞችም ነበሩ። አንድ ቁስለኛ ከተኛበት ተነስቶ ተኩስ ወደ በረከተበት አቅጣጫ ታላቅ ድምፅ እያሰማ ሲሮጥ አየሁ። ልቀቁን በማለት ከጓደኞቻቸው ጋር የሚተናነቁ ሌሎችም ቁስለኞች ነበሩ። አይኔ ግን ያረፈው አንድ ወጣት ቁስለኛ ላይ ነበር። ክፉኛ ቆስሏል። የሞርታር ፍንጣሪ እግሩን ቆርጦታል። ደጋግሞ ስቃዬን እያያችሁ ምን ነው ዝም ትሉኛላችሁ? ቦምብና መሳሪያን አስጨብጣችሁኝ እዚያው ብትተውኝ ወይም ብትጨርሱኝ ምን ነበረበት? እባካችሁን ጨርሱኝ እያለ ይማጸናል። እንዲሁ ሲማጸን ትንሽ መንገድ እንደሄድን አንዴ አሳርፉኝ ብሎ ጓደኞቹን ለመነ። ከአንድ ቆጥቋጦ ጥላ ስር ትንሽ እንዲያርፍ እድል ሰጡት። አንዱን ወታደር ጠራውና የሆነ ነገር ነገረው። ወታደሩ የሰማውን ሰምቶ ዞር ከማለቱ ቁስለኛ ወጣት ከተዘናጋው ወታደር ሽጉጡን ከመቅጽበት ላጥ አድርጎ በዚያው ቅጽበታዊ ፍጥነት ራሱን ጨረሰ። ትራጀዲ ሲበዛ ያደነዝዛል መሰለኝ ደርቄ ቀረው። ስሜት ከውስጥ የተጨምቆ አልቆ ባዶ የሆንኩ ያህል ሆኖ ነበር የሚሰማኝ። ከበስተቀኛችን ጦርነቱ እንደተፋፋመና እንደተቀጣጠለ ነበር። ምንም እክል ሳይገጥመን ምሽት ላይ ቲክሲ ማዘዣ ነጥብ ደረስን። ለአዛዥ መኮንኑ ኮሎኔል ታሪኩ የላካቸውን ወረቀቶችንና ካርታዎችን አስረከብኩ። በብረት ከዘራው መሬት እየወጋ በንዴት ይቃጠል ነበር። የኮሎኔል ታሪኩና የቀይ ምቡጦች መልእክት ቀደም ሲል ደርሶታል። አንዳንዴ እንዳበደ ሰው ዝም ብሎ በጥቁር ብረት ከዘራው ካርታ አሸዋ ላይ ይስላል። አይናገርም። ቆይቶ እሳት ይተነፍሳል። ረዳቶቹ ከበውት ቆመዋል። መሳሪያ አልታጠቀም። ረዳቶቹ ሆነ ብለው መሳሪያውን ያስፈቱት ይመስላል። 10 አይነት ጥያቄ ቢያቀርብልኝም ኮሎኔል ታሪኩ በላከው መልእክት ላይ የማክለው ሐሳብ አልነበረኝም። ለምን ብሎ የብረት ከዘራውን አሸዋ ላይ ተከላት። ከከፍታ ነጥብ 1702 የሚመጣውን ዜና ወይም መልእክት ለመስማት ከሬዲዮ መገናኛ ዙሪያ ተሰብስበን አመሸን። መጨረሻ የደረሰን መልእክት ተከበናል፣ ቆሎ አልቆብናል፣ ቢሆንም ድሉ የእኛ ይሆናል የሚል ነበር። የታሪኩ ድምፅ ነበር። ከድምፁ በስተጀርባ ከባድ ተኩስ ይሰማ ነበር። የራዲዮ መገናኛ መሳሪያውን ከበን ቆየን። ስንት ሰዓት እንደቆየን አላውቅም። ጊዜ ትርጉም አልነበረው። ቀይምቡጥ ናደው፣ እኔን ትሰማኛለህ? ቀይምቡጥ ከከፍታ ነጥብ 1702 የሚመጣ አንዳችም መልስ አልነበረም። የሙታን፣ የመቃብር፣ የጀግኖች፣ የቀይ ምጉጦች ዝምታ መልስ አልነበረም። ከፍታ ነጥብ 1702 መልስ አይሰጥም። ጸጥ ብሎ ቀርቷል። እንዳልኩት የሚወጣኝ እምባ አልነበረኝም። ደርቅ ያለው ውስጤ ደረቅ የሳህል አሸዋ ሆኗል። ውስጤ እንደ ደረቁ የሳህል አሸዋ ይፋጃል። ግን የስሜት ጠብታ አልነበረውም። ያን ሌሊት እንቅልፍ ባይኔ አልዞረም። እንደ ሳህል በረሃ ደርቅ ያደርኩ። ተስፋ ማድረግ ሰው መሆን አይደል? ተስፋ አልቆረጥኩም። ተስፋ ሁሉ ጠፍቶ ተስፋ ማድረግ አይቀርምና ከከፍታ ነጥብ 1702 መልእክት መጥቶ እንደሆነ በማለት ወደ ሬዲዮ መገናኛው ሄዱ። የመጣ መልእክት አልነበረም። ብልግና ከተሞላበት ከወንበዴዎች ስድብ ሌላ ምንም እንደሌለ ሬዲዮ ኦፕሬተሩ ነገረኝ። ከማዘዣው ነጥብ ላይ ወጥቼ ታሪኩ በሰጠኝ የሜዳ መነጽር ወደ ከፍታ ነጥብ 1702 ተመለከቱ። ታሪኩ የለም፣ ግን ተራራው የታሪኩ መንፈስ መስሎ ታየኝ። የወገን ጦር ለጊዜው ታክሲንም ለቆ ወደ ሌላ ማዘዣ ነጥብ መነቃነቅ ጀምሯል። ወደ ኋላ የማፈግፈጉ ንቅናቄ ድርጅታዊ ቅንጅት የተሞላበትና ስርዓት የሰፈነበት ነበር። የጦርነቱ ፍጻሜ አልነበረም። እንዲያውም አዲስ ጦርነት ይቀጥላል። አሁን ወይም ነገ ናቅፋ ትወድቃለች። ታሪኩ እዚያ አይገኝ፣ ግን ታሪኩን የመሰሉ ጀግኖች ይኖራሉ። ናቅፋ ይደርሳሉ። ሁሉም ታሪኩ ናቸው። እሱም እነሱን ነው። አንድ ናቸው። አደራ ያለኝን ኤንቨሎፕ ከፍቼ መልእክቱን ተመለከትኩት።
ከመደንገጤ የተነሳ ለትንሽ ጊዜ ልቤ ቀጣለ። ትንፋሽም አጠረኝ፣ አይኔንም ለማመን አቃተኝ። ኤንቬሎፕ ውስጥ ከፊያሜታ ጊላይ ፎቶግራፍ ሌላ መልእክት አልነበረም። ከደረቷ ላይ አልተገናኘንም፣ ደህና ሁኚ የሚሉ ቃላት በቀይ ቀለም ተጽፈው ይነበባሉ። ይቺ ውሻ የውሻ ልጅ ከማለት ሌላ የምለው ነገር አልነበረኝም። ሰማይ የልቤን መራራ ጩኸት ሳይሰማው አይቀርም። የፊያሜታ ጊላይ ደብዳቤ። ውጊያ የሚደረግባቸውን ወረዳዎች ወደ ኋላ እየተውኩ ርቄ በሄድኩ መጠን የተኩስ ድምፅም ከጆሮዬ እየራቀ ይሄድ ነበር። ይህን ያበደ የተኩስ ሙዚቃ ጆሮዬ ስለለመደው አንድ ነገር የጠፋብኝ ይመስል ቅር ቅር ይለኛል። ገሃነብን ማጣት ቅር የሚያሰኝበት ምክንያት ባይገባኝም ቅሉ ገሃነብ ነበር። የሚቀር ነገር ቢኖር ምናልባት ጥላቻ ብቻ ሳይሆን አይቀርም። ባይሆን ለእኔ እንደዚያ ነበር የተሰማኝ። ሰው ሰውን ለመግደል እንደ አውሬ ጥርሱን አግጦ ሲሮጥ ታያለ። ያስጠላሃል። የሰው ስቃይ ታያለ። ያስጠላሃል። የምትወዳቸውን ጓደኞች ድንገት ካጠገብህ ታጣቸዋለ። ያስጠላሃል። ድል ታገኛለ፣ ግን ያንን ድል ያገኘው የሰው ሕይወት በማጣት ስለሆነ ያስጠላሃል። እና በደህና ከጦር ሜዳ መመለስም ምናልባት ሳያስጠላ አይቀርም። ሞትን አይተሃል። ከሞት ጋር ፊት ለፊት ስትፋጠጥ እንዴት ነበርክ? ጀግና ወይስ ፈሪ? ስለ ራስህ ማንነት አዲስ ያገኘኸው ዕውቀት ያስጠላሃል እና ታብዳለህ። ምክንያቱም እንዲህ ነኝ በማለት ስለ ራስህ የነበረ ሐሳብ ይለወጥና ማን እንደነበርክና ምን እንደሆንክ ይሳከርብህና እውነት አይጋጭብሃል። አብደህና አካለ ስንኩል ሆነህ ትቀራለህ። በእውነት ጦር ሜዳ የቀሩት ይሻሉ ይሆን? ሁሉንም አግኝተው ሁሉንም ለአንዴና ለመጨረሻ ጊዜ አጥተዋልና የጦርነትን አስቀያሚ ገጽታ ዳግመኛ አያዩትምና ነው። ከጭንቀትና ከስቃይ ባሻገር ሆነዋል። በሕይወት ያለነውስ ደስታና ሰላም የሰፈነበት ከጦርነት ጭንቀትና ስቃይ ነፃ የሆነ ሕይወት የምንኖርበትን ጊዜ በመናፈቅ ተስፋ ማድረጋችንንና መሰቃየታችንን መቀጠል አለብን። መኖር ድፍረትን ይጠይቃል፣ ግን ለመፈላሰፍ ፋታ አላገኘውም። ያሳክከኝ ነበር። የለበስኩትን ልብስና ያደረግኩትን ጫማ ሳላወልቅ 10 ቀን ሆኖኛል። ደም እስከሚወጣኝ ድረስ ነበር የማከው እና ደግሞ የሆድ ድርቀት ይዞኝ ነበር። ሰውነቴ ሁሉ እንደ በሰበሰ ፋንዶ ነበር የሚሸተው። እከክ፣ ድርቀት፣ ግማት፣ ይህም ያስጠላል። አፋበት ስደርስ ጉልበቴ ከዳኝ። ሰውነቴ ተንቆሽቆሾ ያለቀ መሆኑ የተሰማኝ እዚያ ስደርስ ነበር። በየትኛው አቅም እንንቀሳቀስ እንደነበር አሁን ሳስበው ገረመኝ። ምናልባት የመኖር ፍላጎት ብቻ ሳይሆን አይቀርም ሲገፋፋኝ የነበረው። ያለ ድል ሆኖ ለረፍት ጊዜ አልነበረኝም። በአንድ ሰዓት ውስጥ ወደ አስመራ መብረር ነበረብኝ። ጋዜጠኛ ለረፍት ያልታደለ ፍጡር ይሆን? ጊዜ የሚሰጠው ሰው የለም። ሌሎች በሚወስኑለት ጊዜ ነው የሚኖረው። ዜናም ቢሆን የእሱን ምቾት ጠብቆ አይደለም የሚደርሰው። የጋዜጠኛ ሕይወት በማያቋርጥ በረራ ይመስላል። ቢሆንም ደስ አለኝ። ያገኘሁትን መረጃ ለኮሎኔል በትሩ ለማድረስ በጣም ቸኩዬ ነበር። ወደ አስመራ የምትበረው አውሮፕላን ሰለሞን በትረን፣ የሽጥላ ማስረሻን፣ ሱሱሎቭ እና መጽሐፈ ዳንኤልን ብቻ ነበር የምትጠብቀው። ወንበዴዎች አፍርሰውት የሄዱት የአፋበት ሆስፒታል ጥገና ሥራ አልቆ ስለነበር እሱን ለማየት ነበር ያን ጠዋት ከአስመራ የመጡት። ሆስፒታሉ ትንሽ ስለሆነ ቁስለኞች ድንኳን ውስጥ ነበር የሚተኙት። የጦር ሜዳውን ምስል መልሶ አመጣብኝ። በመቶ የሚቆጠሩ ቁስለኞች በጣር ተይዘው ያቃስታሉ። ገና የሚመጡ አዲስ ቁስለኞችም ነበሩ። ያፈጠጠ ቁስል፣ ደም፣ የሞት ሽታ በየክፍሉ በየድንኳኑ። ሐኪሙና አስታማሚዎቹ አሳዘኑ። እረፍትና እንቅልፍ ካጡ ብዙ ቀን የሆናቸው ይመስላሉ። ሐኪሙ አሁን ገና ከኦፕራሲዮን ክፍል መውጣቱ ነበር። ኦፕራሲዮን የተደረገው ሰው ሞቷል። ክፉኛ የቆሰለ ሌላ ሰው በቃሬዛ አልጋ እየተሳበ ወደ ኦፕራሲዮን ክፍል ይወሰድ ነበር። ሐኪሙ ዝም ብሎ ወደ ሰሜን ይመለከታል። በሕልም ዓለም ውስጥ ያለ መሰለኝ። ወጣት ሐኪም ነበር። የሚያስበውን የማውቅም መሰለኝ። እንደ ሕይወት ያለ ውድ ነገር ማጣት ያሳዝናል። ጦርነት ያስጠላል።
አፋበት አየር ማረፊያ ስደርስ እንዳጋጣሚ እነ ሰለሞን በትረ መጡ። ሰለሞን አሁንም እንደቸኮለ ነበር። የድካም ምልክት አይታይበትም። መጥቶ ሊስመኝ ሲል በፈጠረ ተወኝ ብየው እጄን ዘረጋሁለት። ምን ነው አለኝ። ፋንዶ ፋንዶ ነው የምሸተው። አሁን ከሩቅ ይሰማኛል። እባካችሁን ከዚህ ጋር ነብ ቶሎ እንውጣ አለ መጽሐፈ ዳንኤል። ሁለት ሰዓት እዚህ መቆየት እንዴት አስቻለ አልኩት። የግድ ሆኖብኝ ቶሎ እንሄድ አለ። መጽሐፈ ቀልዱን አልነበረም። ከአፋበት ቶሎ ለመውጣት ቸኩሏል። እንደ አፋበት ያለ አቧራማ ቦታ ቀርቶ የጽዳት ቤት ማይመቸው። ለምግብ ስንቀርብ ተነስቶ ሳህኑን ካላጠበ አይበላም። አቧራ ካየ ይጮኋል። ጠዋት የለበሰውን ከሰዓት በኋላ ካልለወጠ አይወጣም። ቀጠለና አፋበት የሰለጠነ ሰው የሚኖርበት ቦታ አይደለም፣ እንሂድ አለ። ሰለሞን ተጠጋኝና መልእክት ትቼልህ ልሄድ ነበር እንኳን አገኘው አለኝ። የምን መልእክት? እጮኛ አስመራ መጥታለች። መቼ? 3 ቀን ሆኗታል። ቶሎ ሄደ ገላህን ታጠብ። መቼ ነው ወጥ ሰርተ የምታበላኝ አልኩት። እንጀራና ወጥ በጣም አምሮኝ ነበር፣ ጊዜ ጠፋ አለኝ። ሱሱሎቭ ወታደራዊ ካድሬዎችን ያነጋግር ነበር። መጥቶ ሰላምታ ከሰጠኝ በኋላ ጦርነቱ እንዴት ነበር አለኝ። ስለታም ቆንጆ ፊቱ የባሰውን ተስሏል። ቀጠለና የጦሩ ሞራል ማለቴ ነው አለኝ። ጥሩ ነው አልኩት። ተአምረኛ ሰራዊት እያበበ ነው። ለዓለም ጭቁኖች ትግል ከፍተኛ አስተዋጽኦ የሚያደርግ ታላቅ ቀይ ሰራዊት ይሆናል። ናቅፋ ምንም አይደለችም። ትግላችን ከናቅፋ ባሻገር ነው። 1000 ናቅፋዎች ወደፊት ይጠብቁናል እና የምናካሄደው ፕሮፓጋንዳና ቅስቀሳ መቀየስ ያለበት ከዚያ አኳያ ነው በማለት ነገረኝ። ጓድ፣ እኔ 1 ናቅፋ ካሁኑ በቅቶኛል። ያየሁትን አይቻለሁ፣ ይበቃል። ዳግመኛ የጦርነትን አሰቃቂና አስቀያሚ ገጽታ ላለማየት ቆርጫለሁ። ግን አባቴ ሙት፣ ለምንድን ነው ክብራቸውን የሚጠብቁ ያልሆኑትን ሆነው መታየት የማይፈልጉ ሲወዷቸው የሚወዱ ሲጠሏቸው የሚተዉ በየመጠጥ ቤቱ የማይዞሩ ስራቸውን አክብረው የሚያስከብሩ ትግሬ ሲባል ሁሉም ወንበዴ ነው ብለው የማያምኑ በአነጋገራቸውና በተግባራቸው እንደ ምሳሌነት የሚታዩ አጉል ኩራት ትቢትና ጉራ የማያጠቃቸው አስተዋይና ትሑት የሆኑ ምርጥ ምርጥ ሰዎች እዚህ የማይመደቡት ጥሩ ነበር። አባቴ ሙት፣ እኔ የፖለቲካ ሥራ የምለው ይህን ነው። ፍትወት፣ ፍቅረ ንዋይ፣ ጉራ፣ አጉል ትዕቢትና የሥልጣን ጉጉት የሚያጠቃቸውን ሰዎች ሥልጣን ላይ ማስቀመጥ ፖለቲካ ያበላሻል። ቀይ ኮከብ ዘመቻ ነገሩን ቢያስብበት ጥሩ ይመስለኛል። እኔ ፖለቲካ አላውቅም፣ ማወቅም አልፈልግም። እኔ የማውቀው ፍቅር ብቻ ነው። ቢሆንም የፖለቲካ ሥራ በመሠረቱ አመራር ላይ ያሉ ሰዎች ያላቸው ጥንካሬና በሕዝብ ዘንድ ያላቸው ተቀባይነትና እምነት ይመስለኛል። አንዳንዶቹ ደግሞ ከፀሐይ በታች ያለውን ነገር ሁሉ ቃል ይገባሉ። ሥራ አስገባሻለሁ፣ ደሞዝ እጨምርልሻለሁ፣ ደሞዝ አስጨምርልሻለሁ፣ ውጭ አገር እልክሻለሁ፣ የታሰረውን ወንድምሽን ወይም ዘመድሽን አስፈታልሻለሁ፣ ወዘተ የማይገቡት ቃል የለም። አንዳንዶቹ ያደርጉታል። ይህ ምን ፍትህ ይባላል? አባቴ ሙት፣ ደህና ባለሥልጣን የያዘች ሴት የፈለገችውን ስታደርግ ሌሎቹ ምን ያድርጉ? ምን ይበሉ? ምን ይስሩ? ምርጥ ምርጥ ሰዎች ሥልጣን ላይ እንዲቀመጡ ቢደረግ የአስመራ ሴቶችም ያርፉ ነበር። አባቴ ሙት፣ ፍትህም ይገኝ ነበር። አሁን የአስመራ ሴቶች ከእኔ ጀምሮ የመሐል አገር ወንዶች ለሴት ሟች ስለሆኑ በቀላሉ ይሞኛሉ፣ ይታለላሉ፣ ይራገፋሉ፣ በቀላሉ ለሴት ተገዢ ይሆናሉ የሚል እምነት አለን። ደግሞም እውነት ነው። ከመሐል አገር የሚመጡት ወንዶች ልክ እንደ ጣሊያን ናቸው። ሴቶችን ማክበርና መንከባከብ ይወዳሉ፣ ያሏቸውን ያደርጋሉ፣ ጉራ አላቸው። የትግሬ ወንድ ረግጦ ነው ሴቶችን የሚገዛው። ለሴት ደንታ የለውም፣ ክብር አይሰጣትም። ከፈለገ ሚስቱን አስቀምጦ ሌላ ያገባል። እና በዚህ እምነት የተነሳ የመሐል አገር ወንዶችን ሆነ ብለው አሳደው የሚይዙ የሚቀበሉና የሚሸኙ ልዩ ሴቶች አስመራ ውስጥ ተፈጥረዋል። በጣም ብልጦች ናቸው። ዓላማቸው አጫርሶ ቶሎ ዞር ማለት ነው፣ አንዳንድ መጥፎ መዥገር ካላጋጠማቸው በስተቀር። ለምን ከመሐል አገር የመጣው ወንድ ባለትዳር መሆኑንና ለትዳርና ለነገር የማይፈልጋቸው መሆኑን ያውቃሉ። ገንዘብ እንዳለው ያውቃሉ። አብዛኛዎቹ ፍትወተ ሥጋ የሚያጠቃቸው መሆናቸውንም ያውቃሉ። ወንዱ ሊጠቀምባቸው ይፈልጋል፣ እነሱም ይጠቀሙበታል፣ ይረባረቡበታል። የምትግጠውና የምታራግፈው የሚያወጣት ሴት ብቻ አይደለችም፣
ጓደኞቿንም ጭምር ትጋብዛለች። የመሃል ሀገር ሰው ጉረኛ ነውና ታክተኝ ደከመኝ አይልም፣ ገንዘቡን ይከሰክሳል። ማታ ማታ ሰርግና ምላሽ ይሆናል። እንደ መሽገር ተጣብቀውበት ደሙን መጠው ሳይጨርሱ አይለቁትም። ሂ የአስመራ ሴተላጤዎች ደም ውስጥ ለመግባት ጊዜ አይፈጅባቸው። ከደባበሱትና የወደዱት መስለው ከታዩት የመሃል አገር ወንድ በሬ ነው፣ ቶሎ ብሎ ይማረካል። በመሃል አገር ወንዶች ጉዳይ ከእኔ የበለጠች ኤክስፐርት በአስመራ ከተማ አትገኝም። ብዙ ተቀብያለሁ፣ ብዙ ሸኝቻለሁ፣ ብዙ ተምሬያለሁ። ታስታውስ እንደሆን እንደተዋወቅን ሰሞን እኔም ጓደኞቼን እየጠራሁ ላጫርስ ተነስቼ ነበር፣ ግን አሳዘንከኝ። አንተ እንደ ሌሎቹ ወንዶች የራስክን ጊዜያዊ ደስታ ብቻ የምትፈልግና የምትሞኝ ሰው አይደለህም፣ ወይም አትመስለኝም። የምታደርገው ነገር ሁሉ ከንጹሕ ፍቅርና ከቀና አስተሳሰብ ስለሚመነጭ ነው መሰለኝ ፍቅርህንና ግብዣህን፣ ስጦታህንና ደግነትህን ማራከስ ይከብዳል። ሌሎች ወንዶች ግን በገንዘብ ወይም በማታለል ወይም በጉልበት ጊዜያዊ ስሜታቸውን ብቻ ለማርካት ስለሚፈልጉ ደማቸውን መምጠጥ ቀርቶ አጥንታቸውንም ቢግጡ አይቆጭም፣ አያሳዝንም። ብዙዎቹ ከሚስቴ ጋር የምኖርም አይመስለኝም ሲሉ የከረሙ አዲስ አበባ በገቡ ማግስት መፈጠሬን ጭምር የረሱ ብዙ ወንዶች አውቃለሁ። አብዛኛዎቻችሁ እርካሾች ናችሁ። ግን እኔ እንደ አስመራ ሴቶች ፍቅር ቶሎ አይዘኝም። አባቴ ይሙት፣ የአስመራ ሴቶች ይግረምህና ፍቅር ቶሎ ይገድላቸዋል። በአንድ ጊዜ ነው ሙትት ፍርክርክ ብትንትን የሚሉት። በተለይማ የሚያከብራቸውን የሚወዳቸውንና የሚንከባከባቸውን ወንድ ካገኙ በቃ ልባቸው እንደ ቅቤ ይቀልጣል። የመሃል አገር ወንዶችን የሚወዱት ለምን መሰለ? ፍቅር ያውቃሉ፣ ሴቶች ያከብራሉ ስለሚሉ ነው። ደብረ ዘይት ብትሄድ የአየር ኃይል የመኮንኖች ሚስቶች መሳ ለመሳ የአስመራ ሴቶች ናቸው። ከባህር ኃይሎችም ጋር በብዛት ተጋብተናል። ከመሃል አገር የመጣው መለዮ ለባሽና ሚሊሻ አባት ጦሮችም ሳይቀሩ አንዳንድ እየያዙ በመመለስ ላይ ናቸው። ጥሩ ምልክት ነው። አባቴ ይሙት፣ ጥቂት ወንዶቻችን እንገንጠል ቢሉም ሴቶቻችን አንድነትን እያጠበቁ ናቸው። የአንድነት መሠረቱ ፍቅር ነው አይመስልህም? እኔ ግን የመሃል አገር ሰዎችን አልወድም ነበር። ከቱሪስቶች ጋር ፍቅር መውደቅ ምን ያደርጋል? ብዙዎቻችሁ ቱሪስቶች ናችሁ። ጊዜው ሲደርስ ሻንጣችሁን አንጠልጥላችሁ ፈትለክ ከማለት ሌላ ምን ታደርጋላችሁ? ስትሄዱ እንኳ ደህና ሁኑ አትሉም። አንተም ያው እንደ ሌሎቹ ቱሪስት ነህ አይደለም? ቢሆንም ከአንተ ጋር ፍቅር ይዞኛል። ለምንድን ነው ግን? ምን አይነት ሴት ነኝ? እስቲ ንገረኝ ባባትህ። እዚህ ላይ ላቁምና ስለ እኔ ላጫውት። አታውቅም እንጂ በጣም ቀናተኛ ነኝ። አይገርምህም? በአንድ በኩል ከአንድ ወንድ ጋር ብዙ መቆየት አልወድም፣ በግድ ካልሆነ በቀር። ይሁን እንጂ የማልወደው ወንድ ቢሆንም ከሌላ ሴት ጋር ሲወጣ ካየሁ ደግሞ ቅናት ይይዘኛል። እታመማለሁ፣ እስቃለሁ፣ ልቤ የሐዘን ሙዚቃ ሲዘፍን ይውላል፣ አንጀቴ ይቃጠላል። ያንን ወንድ ካላገኘሽው ይለኛል ሆዴ እና እሱን ማሳደድ እጀምራለሁ። ካላገኘሁት አላርፍ። በእውነት የሸርሙጣ ልብ ነው ያለኝ። ግን ለምንድን ነው? እንዴት ልበልህ? ወንዶች እንደ ውሻ ሲናከሱብኝና ሲጣሉብኝ በቃ ደስ ይለኛል። እሷን ወደው ተጣሉባት ሲባል አቤት ደስታዬ! በወንዶች መጫወት ደስታ ይሰጠኛል። ለራሴ ጥቅምና ውስጣዊ ፍላጎት ስል እጫወትባቸዋለሁ። ግን እንዲህ አይነቱ ግንኙነት አንዳንዴ በመጨረሻ ያሳዝነኛል፣ ያሰቃየኛል። አንዳንድ ጊዜ በውድም ሆነ በግድ ፍቅር ይይዘኛል፣ ግን መወሰን አይሆንልኝም። ሸርሙጣ ልብ እንዴት ሊወስን ይችላል? ይግረምህና የሚለማመጠኝን ወንድ ብዙውን ጊዜ አልወድም። ኮስተር ሲልብኝ ይስበኛል። አልፎ አልፎም ዱላ አልጠላም። ኃይለኛ ወንድ እወዳለሁ። ብዙ ሴቶች ወንድ ይወዳሉ። ምናልባት ተፈጥሯችንን ስለሚያካክስ ይሆናል። አይገርምህም? ለኃጢአቴ የሚከፍለው ዋጋ ስለሆነ ነው መሰለኝ። ምን ልነግርህ ፈልጌ ነበር? ረሳሁት ልጄ። አዎ፣ ወንዶች እንደ ውሻ ሲጣሉብኝ ደስ ይለኛል ብያለሁ። እኔና አንተ በፍቅር መተሳሰር የጀመርን ሰሞን ያ በገባሁበት እየገባህ ደብድቦና አሰቃይቶ ይወስደኝ የነበረው ሰውዬ እዚህ መጥቶ ነበር። ስሙን አልነግርህም። የአስመራ ሴቶች ወንድ ሁሉ የእኔ ነው ወይም ነበር ማለት ይወዳሉ። ለማንኛውም ነገር ሰውየው እብድ ነው። ከመምጣቱ በፊት ደወለልኝ። እዚህም ከደረሰ በኋላ ቢሮውና ቤት እየደወለ ከዛቻ ጭምር ያስፈራራኝ ጀመር። አንተ ስላለህ ከእሱ ጋር ፈጽሞ መውጣት አልቻልኩ። በአንድ ፊት ደግሞ እዩ እዩ የሚል በሽታ መጣብኝ። እዚህ መጥቶ እኔ አየዋለሁ። እንዴት ከሌላ ሴት ጋር ይሄዳል?
የሚል ቁጭትና ቀናት አደረብኝ። እሱ እዚህ መጥቶ ከሌላ ሴት ጋር መሄዱ ውርደት መስሎ ተሰማኝ። ባስመራ ከተማ የኔና የእሱን ታሪክ የማያውቅ መቼም የለም። አንቀሸቀሸ፣ ሆዴ ተቃጠለ። በቃ ላየው ፈለግኩ። አልገባህም እንጂ አንተን ይዤ እሱን ፍለጋ ያልዞርኩበት ቦታ የለም። ከተማ ውስጥ ያለውን ቡና ቤት እየዞርክ ካላሳየህም ብዬ ያስቸገርኩ ምሽት ትዝ ይልሃል? ደደብ ግን አንተ አልገባህም፣ ምንም አይገባህም። ደደብ የምልህ ለዚህ ነው። ከዚህ በኋላ የሆነውን ነገር አልነግርህም። ብቻ ይቅር ይበለኝ። ምን ላድርግ? ሸርሙጣ ልቤ ነው እንዲህ የሚያደርገኝ። አንተ ሰው ታምናለህ፣ ቅናት አታውቅም፣ በልክ አታምንም። ማንኛውንም ነገር በውይይትና በመግባባት ለመፍታት ከልብ ትጥራለህ። መግባባት ከሌለ ቆራጥ እርምጃ ለመውሰድ የምትችል ሰው ትመስለኛለህ። በአጠቃላይ ንጹሕ ልብ፣ ቀና ስሜትና አስተሳሰብ ያለህ ሰላማዊ ሰው ነህ። በጉልበቱ የሚመካ ኃይለኛ አይደለህም። ግን ጉልበትና ኃይል የሚበግርህ ፍጡር እንዳልሆንክ ደግሞ አውቃለሁ። ፍርሃት የሚባል ነገር አታውቅም። ምናልባት ደደብ ስለሆንክ ይሆናል፣ አላውቅም። ግን የተለየ ኃይል አለ። ግን ለምንድን ነው የወደድኩ? ከሥልጣን ሥልጣን ከገንዘብ ገንዘብ የለህም። መልክህም ቢሆን ይህን ያህል አይደለም። ያለህ ነገር ቢኖር ምላስ ብቻ ነው። ለዚያውም ቢሆን ቲቪ ላይ ካልሆነ ዝግ ነህ። ጨዋታ አታውቅም፣ ድንግል ነህ። ምናልባት ለዚህ ይሆናል የወደድኩ። ከነ ክብሯ የተገኘች ልጃገረድ ትወደድ የለም? እንደሱ ነህ አንተ ለእኔ። እንዲህ ባይሆንማ ኖሮ ይሄን ጊዜ ሁለት ቀን እንዳስበቅልህ ነበር። አባቴ ይሙት ግን ምን ያደርጋል? አሁን ነገሩ ሁሉ አልፏል። አሁን ይህ ሁሉ ምንም አይደለም። ሌላም ያልነገርኩ ነገር አለኝ። እየተለወጥኩ መሄዴን አይተህ ምን ሆነሻል እያልክ ብዙ ጊዜ ጠይቀኸኛል። በጊዜው እንዳልነግርህ ለሕይወቴ ፈራሁ። መወሰንም ተሳነኝ። መወሰን አይሆንልኝም አባቴ ይሙት። አሁን ግን ወስኛለሁ። ለምን ግን? ምን አይነት ሴት ነኝ? አሁን ምክንያቱን ልንገርህ። ከጥቂት ሳምንታት በፊት አንድ ሰው ቤቴ መጥቶ ከጸጋዬ ኃይለ ማርያም ወይም ከአንቺ ሕይወት አንዱን ምረጪ አለኝ። ምን እንዳደርግ ነው የምትፈልገው አልኩት። ሰውየው የሚፈልገው ነገር ግልጽ ነበር። አንተን ከተፈለገበት ቦታ በተወሰነ ሰዓት ይዤ እንድመጣ ነበር የፈለገው። ቦታውንና ቀኑን ወደፊት እነግርሻለሁ ብሎኝ ሄደ። ሰውየው ማን እንደሆነና የት እንደሚሠራ ደርሼበታለሁ። የሚሠራው አርሚ አቪዬሽን ነው። ስሙ ዕቁባይ ሲላ ይባላል። እንዳልነግርህ ፈራሁ። እንደሚገድሉኝ እርግጠኛ ነበርኩ። ነፍሴ ክፉኛ መጨነቅ ጀመረች። ከአንተ ወይም ከራሴ አንዳችንን መምረጥ ነበረብኝ። በተጠየቅኩት መሠረት አሳልፌ ከሰጠው ምንም ችግር ሳይገጥመኝ ካርቱም እንደሚያደርሱኝና ከዚያም ወደ ፈለግኩበት እንዲሄድ እንደሚያደርጉልኝ ቃል ተገብቶልኛል። እንደ አጋጣሚ ሆኖ ጊዜውንና ቦታውን ሳይነግሩኝ አንተ ተነስተህ ወደ ጦር ግንባር ሄድክ። ለጊዜው ከጭንቀትና ከመከራ ተገላገልኩ። አንተ ከመመለስ በፊት ተነስቼ ለመጥፋት ፈልጌ ነበር፣ አልሆነልኝም። መወሰን አልቻልኩም፣ መወሰን አልችልም። በሄድኩበት ቦታ ሁሉ እንደሚከተሉኝ ይሰማኛል። የማላውቃቸው ሰዎች እንደ ጥላ ይከተሉኛል። በየጊዜው ቤቴና ቢሮዬ እየደወሉ መኖር አለመኖሬን ያረጋግጣሉ። ሰላም አይሰጡኝም። እንቅልፍ ካጣው ቆይቻለሁ እና በመሃሉ እጮኛ መምጣቷን ሰማሁ። መምጣቷን የነገረኝና ወስዶ እሷን ያሳየኝ አንድ የማላውቀው ሰው ነው። አንድ ወቅት ላይ ለእኔ ካልሆነ ለማን አባቱ ይሆናል? በሕይወቴ የሚበልጥብኝ ነገር ምን አለ? አሳልፌ ሰጥቼው ለምን አልኖርም ከሚል ሐሳብ ላይ ደረስኩ። በዚህ ሐሳብ ጸንቼ ሳለሁ ዛሬ አንድ ሰው ደውሎ መምጣትህን ነገረኝ። ታስታውስ እንደሆነ ከአምስት ደቂቃ በኋላ እደውልልሃለሁ ብዬ ነበር። በዚያን ጊዜ ውስጥ የተሰጠኝን ስልክ ቁጥር ተጠቅሜ ደወልኩ። አንድ ሰዓት ላይ ወደ አውሮፕላን ማረፊያ እንዳመጣህ ታዘዝኩ። የማደርገው ነገር ጠፋኝ። መቁረጥ አቃተኝ። አንድ የማላውቀው ሰው እንግዳ መስሎ መጥቶ ቢሮዬ ቁጭ አለ። ምን እንደማደርግ ለመከታተል የመጣ ሰው መሆኑ ገባኝ እና የመሥሪያ ቤቱን ሥራ የምሠራ አስመስዬ ይህን ደብዳቤ ከመጻፍ ሌላ ምርጫ አልነበረኝም። ይህንኑ ደብዳቤ ስጽፍ ነው የዋልኩት። ከልብ የሚጽፉት ነገር አያስቸግርም። አባቴ ይሙት ደብዳቤውን እንዴት እንዳወጣሁት ይገርመሃል። የሚጠብቀኝ ሰውዬ እንዳያየኝ በምሳ ሳህኔ ውስጥ አድርጌ ነው ያወጣሁት። ምን ያህል እንደምወድህ የገባኝ ዛሬ ነው። እወድሃለሁ አባቴ ይሙት። ደደብ ግን ምን አይነት ሴት ነኝ? አንድ ነገር በሕይወቴ ወስኜ አላውቅም። እርሜን ዛሬ አንድ ነገር በወስን ይኸውና ችግር ላይ ወደቅኩ። ለምን ለፖሊስ አትነግሪም ነበር ትለኝ ይሆናል። አስቤው ነበር፣ ግን እንዳልኩ ሰው አጠገቤ ነበር። ይህን ሳልነግርህ ብሞት አንተም አትተርፍም።
የነበረኝ አማራጭ ይሄን ደብዳቤ ጽፌ በሰው መልአክ ነበር። ይሄ ደብዳቤ ይደርሳል ብዬ ተስፋ አደርጋለሁ። ከዚህ በኋላ ምን ታደርጋለሽ ትለኝ ይሆናል። በእውነት አላውቅም። ተማተውብኛል። ምንም እንደማልሆን ተስፋ አደርጋለሁ። እንደገና እንገናኛለን? አይመስለኝም። አገኘው አጣው። ቻውን ባርጸጋዬ። ወደ ኮሎኔል በትሮ ቢሮ ደወልኩ። ጻፊው መጣው አላገናኘው ትፈልግ ያጣውት ቢሮም ቤትም አልነበረው ማለት እሺ አሁን አገናኘ ቤት ድርሽም መለሳለሁ ብለው አሁን ወጡ። እሳቸውን በጣም ነው የሚፈልጉት። እሺ የቤቱን ቁጥር ስጠኝ። የቤቱን ቁጥር ሰጠኝ። ቤቱ ደወልኩ። አሁን ወጡ ተባልኩ። ጊዜ አላጠፋው ተነስቼ ወደ ማይ ተመናይ እንደ እብድ በረርኩ። ሐሳቤ ቶሎ ደርሼ በህዝብ ደህንነት ሰዎች ጥበቃ ስር ለጊዜው እንድትቆይ ለማድረግ ነበር። ማይ ተመናይ ተናውጦ ቆየኝ። የሰፈሩ ህዝብ ይራወጣል። ጩኸት በርክቷል። እንዴትና የት እንዳቆምኩ አላውቅም። ብቻ እንደሮጥ ሄጄ ፊያሜታ ቤት ጥልቅ አልኩ። ግቢው በሚጮሁ ሰዎች ተሞልቷል። አልጋዋ ላይ አጋድመዋታል። ፊያሜታ! ፊያሜታ! ጸጋዬ ነኝ፣ ትሰሚኛለሽ? ፊያሜታ! ቤቱ ለአንድ አፍታ ጸጥ አለ። ደብዳቤው ደረሰ አለች በተዳከመ ድምፅ። ልብሷ በደም ተበክሯል። አሁን ፊያሜታ፣ አይዞሽ፣ አሁን ደህና ትሆኛለሽ። እሞታለሁ? ኖ ፊያሜታ፣ አትሞችም። ግን ለምንድን ነው የምሞተው? ምን አጠፋ? እግዜር ለምንድን ነው የሚገድለኝ? ምን አደረግኩት? አይዞሽ፣ ምንም አትሆኝም። ታስታውሰኛለህ ወይ? እባክሽን ፊያሜታ ዝም በይ። ሁል ጊዜ ኖ ፊያሜታ እባክሽን በርች። ማን ነው የሚያግዘኝ? ሰዎች ለምን ዝም ትላላችሁ? ወደ ሆስፒታል እንውሰዳት እንጂ። የሰጠውን መረጃ ቶሎ ተጠቀምበት። ሰዎቹ አደገኞች ናቸው። እሺ፣ እኔም የቀይ ኮከብ ዘመቻ አባል ነኝ አይደለሁ? ፍቅር የቀይ ኮከብ ዘመቻ አካል አደረገኝ። አንተ ደደብ ፊያሜታ። ቆንጆ ፈገግታ ብቻ ከቆንጆ ፊቷ ላይ ቀርቶ ነበር። ትንሿ ነበልባል ጠፋች። ኦሮማይ ደራሲው ነኝ እንደገና። ጸጋዬ ኃይለ ማርያም ከእንግዲህ በራሱ ቃላትና ስሜት ታሪኩን ለመግለጽ አይችልም። ከባድ ሐዘን በድን አድርጎታል። ምንም ነገር አያይም፣ አይሰማም። ምንም ነገር አይሰማው። ሐዘኑ ከአቅሙ በላይ ሆኖበታል። ደራሲ ሐዘን አይሰማው፣ ስለ ሰው ልጅ ያዝናል። የራሱ ሐዘን ግን የለው። እግዚአብሔር ሰውን በራሱ አምሳል ፈጠረ ይባላል፣ ግን ስለ ሰው ልጅ ያዝናል። አይገርምም? ይገርማል። ደራሲም እንደዚህ ሆኖ ግን ስለ እግዚአብሔርም ሆነ ስለ ደራሲ ማን ደንታ አለው? አሁን ስለ እሱ ግድ የለም። ወደ ጸጋዬ እንመለስ። ፊያሜታ ጠፍታለች፣ ግን ሕይወት በአንድ አቅጣጫ ብቻ የሚያስኬድ መንገድ ነው። ከእንግዲህ ተመልሳ አትመጣም። ሕይወት እንቆቅልሽ ሆነበት ለጸጋዬ ኃይለ ማርያም። ለጥል የፈለጋት ሴት ሕይወቷን ለእሱ ብላ አሳልፋ ሰጠች። የእሷ ሞት ለእሱ ሕይወት ሆኗል። የብድር ሕይወት። ሞቷ ከልብ ውስጥ የበጠሰው ነገር የመኖሩን ያህል የለወጠውም ነገር ነበር። አዲስ እምነት አግኝቷል። በሰው ልጅ ላይ አዲስ እምነት እንዲኖረው አድርገዋለች። ኮሎኔል በትሩ ቢሮ ደወለ። ወደ ኮሎኔል በትሩ ቢሮ ሄዶ ስለ ስዕል ላይ ያገኘውን መረጃ ሰጠውና በጊዜ ባገኝ ኖሮ ይህ ሁሉ አይደርስም ነበር በማለት እድሉን አማረረ። ኮሎኔል በትሩ መልስ እስኪሰጠው ድረስ አልጠበቀውም። በተጨማሪ ስለ ፓራዲዞ ቡና ቤት ጠቃሚ የሆነ መረጃ ሰጥቼ ነበር። እስካሁን እርምጃ ያልተወሰደበት ምክንያት ምንድን ነው? በእናንተ ቸልተኛነት ምክንያት ነው የዚች ልጅ ሕይወት የጠፋው። በእውነት አዝናለሁ በማለት ጮኸበት። ኮሎኔል በትሩ ስለ ስዕል ላይ ያገኘውን መረጃ ትኩር ብሎ ሲመረምር ከቆየ በኋላ ከወንበሩ ላይ ተነስቶ ቆመ። ፊቱ ላይ የድል ስሜት ይነበብ ነበር። ጓድ ጸጋዬ፣ ቸል ያልንበት ጊዜ የለም። ፓራዲዞን 24 ሰዓት ሙሉ በአይነ ቁራኛ ስንጠብቅ ነው የከረም ነው። ሰብሮ መግባት ቀላል ነገር ነው፣ ግን ከፍተኛ ጥንቃቄ ማድረግ ነበረብን። ያልሆነ ስራ ሰርተን ሌሎቹ እንዲነቁ ምክንያት መሆኑ ትርፉ ድካም ነው።
የምንወስደው እርምጃ ካለ የነሱን የስለላ ድርጅት የጀርባ አጥንት የሚሰብር መሆን አለበት። ብዙ ሴሎች እንዳሏቸው ይገመታል። ዋናው ሴላቸውን ካልሰበርን ጥቃቅኖቹን መስበር ጥቅም የለውም። አንዱ ሴል ስለሌላው አያውቅም። ዋናውን ሴል ከሰበርን ግን ሌሎቹን መስበር ቀላል ነው። እርግጠኞች መሆን ነበረብን። አሁን እርግጠኛ የሆንኩ ይመስለኛል። አሁን የሚያጠራጥር ነገር የለም። ፓራዲሶ ስዕላይ ዋናው የኦሮማይ ሴል ፊቱ ላይ የሚታየው ፈገግታ ብሩህ የሆነ ይሄድ ነበር። ስልኩን አንስቶ ተክላይን ጠራው። ተክላይ እንደ ልማዱ ሽክ ብሏል። ሰዎች ዝግጁ ናቸው? ዝግጁ ነን ኮሎኔል፣ የምንሰራው ስራ አለ። ተክላይ ድርጊት የጠማው ይመስላል። ስለ ፓራዲሶ ቡና ቤት አዲስ ወይም ተጨማሪ መረጃ አለ? እስካሁን ምንም የለንም። እሺ፣ ቡና ቤቱ እንዲሰበር እፈልጋለሁ አሁን። እዚያ ውስጥ የሚሰሩትን ሰዎች አንዳቸውም እንዲያመልጡ አልፈልግም። ግልጽ ነኝ? እና ስዕላይን ከነ ህይወቱ ነው የምፈልገው። ጊዜ የለንም። ተክላይ ፊት ላይ ይነበብ የነበረው ደስታ ልዩ ነበር። ወጥቶ ሄደ። ከምሽቱ 4:40 ሲሆን የፓራዲሶ ቡና ቤት ባሪስታ ቡና ቤቱን ዘግቶ ሲወጣ ተያዘ። ተክላይ ዘድንግል ለሰውየው ጊዜም ሆነ ድል አልሰጠውም። ኩላሊቱን አንዴ በመርገጥ አናገረው። ሰውየው ወደ ተከስተ ገብራይ መራው። ተከስተ ዓለም ጤና ነው ብሎ ቤቱ ተኝቶ ነበር። ተክላይ ቤቱ ዘው ብሎ ገብቶ ከተኛበት ድንገት ያዘው። ተከስተ ራቆቱን ነበር። እጭኖቹ መሃል በጉልበቱ መታው። በሚቀጥሉት ጥቂት ደቂቃዎች እቁባይ ሲላ ከሁለት ሌሎች ሰዎች ጋር ቤቱ መጠጥ እየጠጣ ሲጫወት፣ ተክላይ ዘድንግልና ረዳቶቹ እንደ መብረቅ ወረዱበት። ሦስቱም ሰዎች ሰክረው ነበር። ከቁባይ ጋር የነበሩት ሁለት ሰዎች ያን ምሽት በመረዳዳት ፊያሜታ ጌላይን በሯ ላይ ጠብቀው በጥይት የመቷት አጥፍተው ለመጥፋት የተሰለፉ ቅጥር ነፍሰ ገዳዮች ነበሩ። ወዲያውኑ ለፈለፉ። ፊያሜታ ጌላይን ሲከታተሉ ነበር የዋሉት። እንደነገረቻቸው ወደ ኒያላ በመሄድ ፋንታ ወደ ቤቷ በታክሲ ሄደች። በመኪና ተከተሏት። ቀድሞ በሯ ላይ ጠበቋትና ከውጭ በር ላይ መንገድ ዘግተው ያዟት። ምንድን ነው አለች። እንደተነገረች ለምን አላደረግሽው? አላደርግም። አንቺ የመንግሥት ሰላይ አይደለው። በሁለት ጥይት ልቧ ላይ መተዋት ሮጡ። ተክላይ ራሱን ለመቆጣጠር አልቻለም። ረዳቶቹ ባይዙት ኖሮ እዚያው ሊጨርሳቸው ፈልጎ ነበር። ውድ በራይ ተያዘ አይደለ? አለ ቁባይ ደሙን ካፉ ላይ እየጠረገ። ስዕላይ ማለት ነው አለ ተክላይ። ድሮውኑ እሱ ላይ እምነት አልነበረኝም። የውሻ ልጅ። ተክላይ ተነስቶ ወደ ቻው ሆቴል በረረ። ሰዓት ቢያልፍም የሆቴል ቤቱ ባር ገና አልተዘጋም። ስዕላይ በራይ ከቀይ ኮከብ ዘማቾች ጋር ተዝናንቶ እያወራ ቢራ ይጠጣ ነበር። ተክላይ መጥቶ በጎኑ በእርጋታ ቁጭ ካለ በኋላ ቢራ አዘዘ። ጠምቶታል። ጉሮሮ ተቃጥሏል። ስዕላይ ዛሬ አደኑ እንዴት ነው ብሎ ተክላይን በቀልድ ጠየቀው። ዛሬ ሴቶች ሁሉ በጊዜ ተኝተዋል፣ እግዚአብሔር ይላቸውና ብሎ መለሰለት። ተክላይ ቀስ ብሎ ቢራውን ጨለጠና ፊያሜታ ጌላይ የሆነችውን ሰምተሃል አለው። ምን ሆነች? የሆነችውን የምታውቅ መስሎኝ ነበር። ምን ለማለት ፈልገህ ነው? ሞታለች። እና መሞቷን ታውቃለህ አይደለም? እንደሷ ያለች ቆንጆ ልጅ አሁን ጨክኖ ማን ይገድላል? ታውቀዋለህ። እኔም አውቃለሁ። ሁለታችንም እናውቀዋለን። እንዴት አውቃለሁ? ኦሮማ የማያውቀው ምን ነገር አለ? ስዕላይ አልተደናገጠም። ተክላይን ለአንድ አፍታ አተኩሮ ተመለከተው። ዞር ብሎ ቡና ቤቱን በአይኑ ቃኘ። የሚያውቃቸው አንዳንድ የህዝብ ደህንነት ሰዎች ነበሩ። ነገሩ ገባው። እጁን ወደ ኪሱ ሊከት ሲል ተክላይ አንቆ ያዘው። ሌሎች የህዝብ ደህንነት ሰዎችም ተረባረቡበት። ስዕላይ ኪስ ውስጥ ከሳይናይድ መርዝ ሌላ ምንም ነገር አልተገኘም። ተከስተን ያዛችሁት? እሱ መሆን አለበት ወደ እኔ የመራችሁ። እንሂድ አለው ተክላይ። ሌላ ምን ምርጫ ይኖረኛል? ሳልቀድም ቀደምከኝ አይደለም? ምን ይጠቅመኛል አለ ተክላይ ጥርሱን ነክሶ። እንዴት ራስክን እንኳን ደስ ያለ ማለት አለብ። አዎ በእጄ ብገድል ኖሮ ራሴን አመሰግን ነበር፣ ግን ምን ያደርጋል እድለኛ አይደለሁም። አሁን ጸጋዬ የት ነው? ሀዘን ላይ ነው። ምን ነው የእሱ ጦስ ሳይሆን አይቀርም ለዚህ ያበቃል። እና ደግሞ ያቺ ሸርሙጣ። ተክላይ ዘድንግል እየተቆጨ ስዕላይ በራሄን ይዞት ወጣ። የታናሽ ወንድም ምስል እየመጣበት በለው በለው ይለው ነበር፣ ግን ስዕላይ እድል አልሰጠውም። እንደ በግ እየተነዳ ሄደ። በሚቀጥለው 1 ሰዓት ውስጥ ፓራዲሶ ቡና ቤት ስር የሚገኝ ሴል ተከፈተ። ኮሎኔል በትሩ ተሰማ ራሱ በቦታው ላይ ተገኝቶ ነበር። እንቅልፉን ጠግቦ ገና የነቃ ወጣት መስሏል። ጥርጣሬው ልክ ሆኖ በመገኘቱ በጣም ደስ ብሎታል።
በሌላ በኩል የጠላቶቹን ዝግጅትና ድርጅት በልቡ ያደነቀ ባንድ ፊት ደግሞ ይሄ ሁሉ አፍንጫው ስር ሲሰራ በመቆየቱ ውስጡን ይበሽቅ ነበር። በስለላና በግድያ ተግባር ላይ የተሰማሩ በቁጥር ከ500 በላይ የሆኑ የሰዎች ስም ዝርዝርና እንዲሁም ለግድያ የሚፈልጉ የሲቪልና ወታደራዊ ባለስልጣኖችና ኃላፊዎች የህዝባዊን ድርጅቶች ተወካዮች ስም እንዳለ ተገኘ። የኦሮማይን ተልእኮ በቅጥረኝነት የሚያስፈጽሙ ሰዎችም ስም ነበር። ኮሎኔል በትሩ የሻለቃ ታደሰ ቆሪቾን ስም ሲያይ ራሱን ይዞ ቀረ። ይህ የመጨረሻ እንዳልሆነ ያውቃል። ስራው ገና መጀመሩ ነበር። ክትትሉ ወዴት እንደሚያመራው ላንድ አፍታ አሳሰበው። እስከምን ድረስ ወደ ላይ ይሄድ ይሆን? የት ይሆን ነገሩ የሚቆመው? የሚሉ ጥያቄዎች አመሮ ላይ ተመላለሱበት። የስዕል አይን እርጋታና ድፍረት በሆዱ ያደነቀ ሳደስ ሚስተር ኦሮማይ አለው። አለና የሚል ነበር መልሱ። እንደምትተባበረን ተስፋ አድርጋለሁ። በምን? ቢሮክራሲ ማን ነው? ስዕል አይ በራሂ መተባበር ነበረበት። ሞቱን ቢመርጥም የሚገድለው ሰው አልነበረም። መሰቃየት ደግሞ አልፈለግም። በጀበሃ እስር ቤት ያየው መከራና ፍዳ በቅቶታል። በሚቀጥለው ሰዓት ውስጥ ከተክላይ ዘድንግል ጋር በልዩ አውሮፕላን ወደ አዲስ አበባ እንዲበር ተደረገ። በዚያን ወቅት ምናልባት ከዚህ ቀደም በኢትዮጵያ ኢንቴሊጀንስ አገልግሎት ታሪክ ውስጥ ታይቶ የማይታወቅ ሰዎችን በያሉበት አድኖ የሚያዝ ሥራ ተጀምሮ ነበር። ኮሎኔል በትሩ ምቹ ወንበሩ ላይ ወደ ኋላ ተለጥጦ ተቀመጠ። ሲጠብቀው የነበረው ሽልማት ደረሰለት። ግን ክትትሉ ወዴት ያመራ ይሆን የሚለው ጥያቄ ከአእምሮ ላይ አልጠፋም። ለጸጋዬ ኃይለ ማርያም የከፈለው 300 ብር በከንቱ አልነበረም። የተፈለገውን ትርፍ አስገኝቷል። ምስጋናውን ሁሉ ለራሱ አድርጎ ፈገግ አለ። ንጋቱ ፈገግ ማለት ጀምሯል። አይኖቹን ሊከድን ሲል የስልክ ጥሪ መጣለት። ጸጋዬ ነኝ። እሺ ጸጋዬ፣ የት ነህ? ፊያሜታ ቤት ነኝ። የምትረዳኝ ነገር አለኝ። ደስ እያለኝ ምን ኖሯል? የሬሳ ሳጥን እፈልጋለሁ። ያውም በጣም ግሩም የሆነ ሳጥን ነው ምልክልህ። ከዚህ የበለጠ ነገር በተገባ ነበር። የጀግና ሰው ቀብር፣ ገዳዮቿም ተይዘዋል። አይዞ። ከጠዋቱ 3 ሰዓት ገደማ ግሩም የሆነ የሬሳ ሳጥንና 4 ትልልቅ ጉንጉን አበባዎች ተጭነው ከሐዘኑ ቤት ደረሱ። ጸጋዬ ደረቱ ላይ የሰካውን ቀይ ኮከብ አውጥቶ ፊያሜታ ጊላይ ደረት ላይ አደረገላት። በአገር ልብስ አሸብርቃ የመላከ ሞት ውብ ሙሽራ በመምሰል ጸጥ ብላ ተኝታለች። የፊያሜታ ጊላይ ቀብር ከቀትር በኋላ በ10 ሰዓት ተፈጸመ። ኮሎኔል በትሩ፣ ሰለሞን በትረና ሌሎችም ከፍተኛ ሰዎች ቀብሩ ላይ ተገኝተው ነበር። አይዞ አለው ሰለሞን። ደስታና ሕይወት ገንዘቦቼ ነበሩ። በእውነት መጽናናት አለብህ። ሁላችንም በእሷ ሞት መጽናናት ይኖርብናል። አንዱ ለሌላው ደስታና ሕይወት ራሱን አሳልፎ ሲሰጥ ማየት አያሳዝንም፣ ያበረታታል እንጂ። ለሌሎች ጥፋት ሳይሆን ለሌሎች ደስታና ሕይወት ብዙዎቻችን መስዋዕት የምንሆንበት ቀን ሲመጣ ይታየኛል። ጥሩ ምሳሌ ትታልን ነው የሄደችው። ጥሩ አጀማመር ነው አለው። ቀጥሎ ያነጋገረው ኮሎኔል በትሩ ነበር። እንዲህ አይነቱ ነገር ሲደርስ ብርታት ይጠይቃል አለው። ስለ ሳጥኑ አመሰግናለሁ አለ ጸጋዬ። እንዳልኩት ሌላ የሚገባት ነበር። የእሷ ሞት ለብዙዎች ሕይወት ሆኗል። ብዙ ነገር ከብዙ ጥፋት አድኗል። ያንተንም ጥንቃቄ አደንቃለሁ። ኦፐሬሽኑ እንዴት እየተካሄደ ነው? በጥሩ ሁኔታ እየተካሄደ ነው። የአስመራን ሴል ሰብረናል። የአዲስ አበባ ሴላቸውንም ዛሬ ወይም ነገ እንሰብረዋለን። ለጊዜው ቢሮክራሲ አመልጦናል፣ ግን የጊዜ ጉዳይ ነው። ድሬዳዋ መሆኑን ፍንጭ አግኝተናል። የገባበት ገብተን እንይዘዋለን። በህዝባዊ አሰራር ላይ እምነት ማሳደር ይሄውል ጥሩ ነው፣ ይከፍላል። ቀደም ብላ ብትነግረን ኖሮ ህይወቷ አይጠፋም ነበር። ያሳዝናል። መወሰን አልቻለችም። ድሮውንም ውሳኔ ማድረግ ያስቸግራታል። ታመነታለች። ምናልባት በህይወቷ ያደረገችው ትልቅ ውሳኔ ቢኖር እኔን አሳልፋ ላለመስጠት ያደረገችው ውሳኔ ይሆናል እና ለሞቷ ምክንያት ሆነ ብሎ ዝም አለ። ሰው ሁሉ ሄዷል። ትቢያ፣ አፈር፣ ጥርኛ አፈር፣ ህይወት። ጸጋዬ ኃይለ ማርያም ብቻውን ወደ ኋላ ቀረ። የሚያደርገው ነገር አልነበረው። ግን ፊያሜታ ጊላይን እዚያ ብቻዋን ጥሏት መሄድ አንጀቱ እምቢ አለው። ከላይ እስከታች ጥቁር በጥቁር የለበሰች አንድ ሴትም እንዲሁ ወደ ኋላ ቀርታ ነበር። እንዲያውም ከሴት ሐዘንተኞች ውስጥ
ጥቁር በጥቁር የለበሰች እሷ ብቻ ነበረች። የሐማሴን ሴቶች ለሐዘን ጥቁር የመልበስ ልማድ የላቸውም። ወደ ቀብር ሲሄዱ ነጭ በነጭ ለብሰው ነው። ለቅሶ ቤት ሲደርሱ ያሸርጣሉ። ወጣ እንዳሉ ሽርጡን ይፈታሉ። ጌጣጌጥም አይቀራቸው፣ አጊጠው ሙታንን ይሸኛሉ። ታዲያ ምን ይሆን? የሞተ ሞቷል፣ የቀረው መኖር አለበት። ሕይወት መቀጠል ይኖርባታል። ሕይወት አጭር ናት። ከሰው ረጅም ነገር ምንድን ነው? ምናልባት ጥላው ብቻ ነው። ጸጋዬ ዞር ሲል አያት። ሮማን ሀለተ ወርቅ ነበረች። ወደ እሷ ሄደና ማታ ብዙ ፈለግኩሽ፣ የት ጠፋሽ? ለጥያቄው መልስ ሳትሰጠው እግዜር ያጥናህ አለችው። የሚለው ነገር አልነበረውም፣ ዝም አለ። ልብህ ወደ መቃብሯ አብሯት ወርዷል አይደለም? አለች። ታስታውሰኛለህ? አሁን በለኝ። ሁል ጊዜ ምን አይነት ሴት ነኝ? እስቲ በአባትህ ንገረኝ። ደደብ አባቴ ሙት ደደብ ነህ። የፊያሜታ ጊላይ ቃላት ትዝ አሉት። ቀለበት መለዋወጥ ምንድን ነው? ባታውቀው ነው እንጂ እኔ ሕይወቴ ልለውጥልህ ነው ብላ በደብዳቤዋ ላይ ያሰፈረችው ቃል በሐሳቡ ተነበበው። ካልሽ አዎን አላት። እና ሁልጊዜ ስታስታውሳት ትኖራለህ አይደለም? ሮሚ፣ ሕይወቷን የሰጠችኝ ልጅ መሆኗን አትርሺ። አዎን አስታውሳታለሁ፣ አሳቤ ውስጥ ትኖራለች። ሌላ ምን ላደርግላት እችላለሁ? አብሬያት ወደ መቃብር አልወርድ ነገር። ግን ልብህ ወደ መቃብሯ ወርዷል። ከመቃብር በታችና በላይ የሆነ ልብ ምን ያደርጋል? ካለች በኋላ የቃል ኪዳናቸውን ቀለበት ከጣቷ ላይ አውልቃ እግሩ ስር ወረወረችለት። ወርቅ፣ አፈር፣ አፈርና ወርቅ፣ ሕይወት። ፍርድሽ ይሄ ነው አላት። ይሄው ነው ብላ ለጠቀችና መጥፎ ድልቴ አለች። ምኑ? የምወዳቸው ወንዶች ለምን እንደሚከዱኝ አላውቅ። አግኝቼ ማጣት የአርባ ቀን እድሌ ነው መሰለኝ። ቻው ብላው እቆመበት ጥላው ሄደች። ሮማን ከፊቱ፣ የፊያሜታ ጊላይ መቃብር ከኋላው፣ በመካከላቸው ቆሞ ቀረ። በመጨረሻ ሰው ብቻውን ነው፣ ብቸኛ ነው። ብቸኛነት ተሰማው። ልቡ የሐዘን እንጉርጉሮ አንጎራጎረ። ልቡ የሐዘን እንጉርጉሮ የማያንጎራጉር ሰው አለ ይሆን? ግን ልናዳምጠው አንፈልግም። ለምን? ደስተኞች መሆን እንፈልጋለን። ተስፋ ከመቁረጥ ተስፋ ማድረግ ይሻላልና ባናገኘውም ቅሉ ዘላለም እንሻዋለን። ዘላለማዊ ተስፋ፣ የሐዘንና የእንጉርጉሮ። ሰው ያለ ተስፋ ምንድን ነው? ተስፋ በልባችን ማሳደር አለብን፣ ተስፋ በሌለበት ቦታም ቢሆን። እምባ እምባ ይለኛል ይተናነቀኛል፣ ግን እምባ ከየት አባቱ ደርቋል ከረጢቱ። ሳቅሳቅም ይለኛል ስቆ ላይ ስቅ ጥርሴ፣ ስቃ እያለቀሰች መከረኛ ነፍሴ። ጀንበሯ ለመጥለቅ አቆልቁላለች፣ አድማሱ ቀልቷል፣ ቀለበቷን በጫማው ረግጦ ለጋት። እንደ እውነቱ ከሆነ ቀለበቷን አልነበረም በጫማው ረግጦ የለጋው፣ የገዛ ሕይወቱን ነበር እንጂ። ቻው ፊያሜታ አለ በልቦ። መቃብሯ ጸጥ ብሏል። ከመቃብር ጸጥታ ባሻገር የናቅፋ ተኩስ ተሰማ። የጀግኖችን ደም ጩኸት እየሰማ ልቡ ወደዚያ ሄደ። ሁሉን ትወዳለህ፣ በመጨረሻም ሁሉን ታጣለህ። ሴላቪ ኦሮማይ